ከገነት አየለ አንበሴ የጓድ መንግስቱ ኃይለማርያም መጽሐፍ ላይ ደግሞ የጃንሆይ ሞት የሚለው ልጋብዛችሁ እርስዎ ጃንሆይ በሰው እጅ ተገለዋል ብለው አያምኑም በፍጹም ታመው መሞታቸውን ነው ማቀው ፊኛቸው ታመዋል ተብሎ ተነገረን በህክምና ሲረዱ ቆይተው ኦፕራሲዮን ሆነው ከቆዩ በኋላ ነው የሞቱት ገና እንደታመሙ ሐኪማቸው ፕሮፌሰር አስራት የህመማቸው ነገር ስላሳሰባቸው ውጭ አገር ሄደው እንዲታከሙ ለመጠየቅ እኔ ዘንድ መጣ ነገሩ አስቸጋሪ እንደሚሆን በውቅም ጉዳዩን ለደርግ ለማቅረብ ቃል ገብቻ አሰናበትኳቸው በደርግ ስብሰባ ላይ አነሳንና ተነጋገርንበት ብዙዎቻችን በቂ ህክምና ጌተው እንዲታከሙ በጎ ፈቃድ ቢኖረንም እሳቸውን ወደ ውጭ ልኮ ለማሳከም በፖለቲካው በኩል እጅግ አስቸጋሪ ነገር ሆነብን አንድን ንጉሥ ከሥልጣን አውርደን በጥብቅ ነበር የሚጠበቁት ለምን ቢባል እኚህን ንጉሥ በአገር ውስጥም ሆነ በውጭ የሚቃወማቸው አለ የሚደግፋቸውም አለ ቢጠፉ ቢሰረቁ ሊነሳ የሚችለውን የፖለቲካ አቧራ ከዚያም በኋላ የሚከተለውን ነገር በመገመት ነው ቀላል ነገር አይሆንም እሳቸው አንድ ነገር ቢሆኑ ኃላፊነቱ የእኛ ነበር እንጠየቅበታለን ከጠባቂዎቹ ጀምሮ እስከኔ ድረስ ህዝቡም ሰራዊቱም ይጠይቀናል እንዴት ተደርጎ ነው አገር ሲገዙ የኖሩ ንጉሠ ነገሥትን ያህል ነገር በጥበቃ ስራ ቆይተን አሁን ጨርሶ ብማንቆጣጠረው በማናዝበት ባዕድ አገር ልናሳክምም እንወስዳቸው የደህንነቱና የፖለቲካው ነገር እማይሆን ነገር ሆነብን በእርግጥ ከደርግ አባላት መካከል እሳቸው እኮ ይህን ያህል እድሜ የሰጥቷቸው መኖራቸው እድለኛ ናቸው ስንቱ በሕፃንነቱ ቀላል ህክምና እንኳን እያጣ ባጭሩ የሚቀጭበት ሀገር ነው ይህን ያህል የምንጨነቅበት ነገር የለመ የሚል አስተያየት የሰጡም ነበሩ ብቻ ነገር ወደ ውጭ የሚሄዳቸው ነገር የሚያስከትለው የፖለቲካ ጫና ከፍተኛ ስለሆነ አገር ውስጥ እንዲታከሙ ተወሰና ለዚህም የሚያስፈልገው ወጪ ሁሉ ወጥቶ በዚህ ሁኔታ እንዲታከሙ ተፈቀደ ይህንን የደርጉን ውሳኔ ፕሮፌሰር አስራት ጠርቼ ነገርጓቸው ወደ ውጭ ልቆ ማሳከሙ እንደማይቻል ነገር ግን እዚሁ እንዲታከሙ የሚያስፈልገውን ወጪ የሚፈለገውን ያህል ይሁን ለመክፈል ዝግጁ መሆናቸውን አስረዳቸው እሳቸውም የማይቻል ከሆነ ምን ይደረጋል እንግዲህ ቀዶ ጥገናው እዚህ የሚደረግ ከሆነ በህክምና በኩል የሚያስፈልገንን መሳሪያና የመሳሰለውን ነገር አጥነቼ ተመልሼ ይዤ ልምጣ ብለው ሄዱ እሳቸው የሚጠይቁት ነገር እንዲቀርብላቸው ትእዛዝ ሰጠው ከዚያ ተመልሰው ሲመጡ ደግሞ አሁንም ሌላ አስቸጋሪ ነገር ይዘው መጡ ፕሮፌሰሩ ቀዶ ጥገናውን ለማድረግ የሚያስፈልገንን መሳሪያና እቃው ሁሉ ተሟልቶ የሚገኝበት ጥቁር አንበሳ ሆስፒታል ስለሆነ እዚያ እንዲታከሙ ይፈቀድልን የሚል ጥያቄ አቀረቡ ጥቁር አንበሳ ይሄዱ ቢባል የሚፈጠረውን ግርግር ፕሮፌሰር ያጤኑት አልመሰለኝምና ሌላ መንገድ ለመፈለግ ሞከርኩ ሌላ አማራጭ እዚሁ ቤተ መንግሥት ግቢ እናንተ መጥታቸው የሚያስፈልጋቸውን መሳሪያ ሁሉ ይዛቸው ኦፕራሲው ማድረግ አትችሉም ለምንድ ነው ጥቁር አንበሳ ካልሆነ ያሉበት ምክንያት ለእናንተ በቅርብ ለመከታተል እንዲያመቻችሁ ነው ወይስ እዚያ ያለ መሳሪያ እዚህ ሊመጣ አይችልም ቴክኒካዊ ልዩነቱን ይንገሩኝ አልኳቸው መብራት ቢጠፋስ አሉ ጄኔሬተር መትከል አይ አይሆንም አደገኛ ሊሆን ይችላል ሆስፒታል ካልመጡ አስቸጋሪ ይሆናል አሉ አሁንም እንደገና ለደርጋ ቅርቤ ሆስፒታል በግድ መግባት አለባቸው ክቡር ዘበኛ ሆስፒታል ይግቡ ተባለ ገቡ በጥሩ ሁኔታ ታክመው ወጡ ከዚያ በኋላ አገግመው ደህና ከሆኑ በኋላ ነው እንደገና አገር ሽቶባቸው የሞቱት ጃነሆ መሞታቸውን መጀመሪያ ያየው ማን ነው ማን መጀመሪያ መሞታቸውን እንዳየ እርግጠኝ አደለሁም እንደዚህ አይነት ነገር ሆኗል ብለው ለእኛ የነገሩን የጥበቃ ኃላፊ መኮንኖች ናቸው አብረዋቸው አያድሩም እንጂ የሚያስፈልጋቸውን ሁሉ የሚያቀርቡላቸው የሚያገለግሏቸው አልባሾቻቸው ናቸው ከእነሱ መሃል አንዱ ሊሆን ይችላል ያያቸው እሱ ለጠባቂያቸው ይናገራል ጠባቂዎቹ ላለቃዎቻቸው ሪፖርት ያደርጋሉ ማለት ነው እዚያ የነበሩት የንጉሡ ጠባቂዎች ዘቦች በቋሚነት የተመደቡ ይሁኑ ወይም በየጊዜው የሚለዋወጡ ይሁኑ አሁን በእርግጠኝነት ለመናገር አልችልም ጊዜው ቆየ ሞታቸው በተሰማ ጊዜ የደርግ አባሎች ላይ ያሳደረው ስሜት ምን ይመስል ነበር መሞታቸውን ለኔመቱ ሪፖርት ያደረገልኝ ኮሮኔል ዳንኤል ነበር ለደርግ አባሎች ስነግራቸው ብዙዎቹ ግልግል ና ያሉት ማንም ከቁም ነገር አልቆጠረው ምክንያቱም በየቦታው ሰው ይሞታላ በየቀኑ ሰው በረሃብ በበሽታ ይሞታላ በየቀኑ ወታደር ይሞታል ይህን ያህል ወታደር ሞተ ቆሰለ እክል ሞተ የሚለው ነገር በየለቱ የሚደርሰን ዜና ስለነበር እሳቸው ሞቱ ሲባል እና ምን ይደረግ ነው የተባሉ በደስታ መጮህ የሚቃጣቸው ነበሩ በእርግጥ በሰው መሞት የመደሰቱ ነገር ትንሽ ለህሌና የሚከብድ ነው ብቻ እንድታውቁት ብዬ ነው በማለት ተናገርኩኔ ከዚያ በኋላ ስለ ቀብራቸው ምን ተነጋገራችሁ ስራ አስፈጻሚ ኮሚቴውን ደግሞ ሰብስብ ያናግራሉ ስር ፓትሪያርኩ ቢሮ የመጡ ፓትሪያርኩ መጡ ሲሉኝ እኔ ጊዜ የለኝም ኮሎኔል አጥራፉን ያናግራቸው ስል አይ እኔ ከኮሎኔል አጥራፉ ጋር አልነጋገርም እሱማ ሊያጠፋይ ነው የሚታገለኝ እና ሻለቃ መንግስቱ ያነጋግረኝ አለዚያ አልመለስ ብለው አላሉኝ ፓትሪያርኩና ኮሌሌል አጥራፉ ፈጽሞ አይዋደዱም ምን ምክንያቱ አይገባኝም እሺ ደህን አስገቧቸው አልኩና መጡ ብቻቸውን አልነበሩም ሌሎች ሁለት ጳጳሳት አብረቸው ነበሩ ንጉሱ ካረፉ ስላሴ ቤተ ክርስቲያን እንዲያርፉና አስፈላጊውን ጸሎተ ፍትሀት እንድናደርግላቸው ይፈቀድልን አሉ ነገሩን ሳመሳዝነው ይሄ ነገር ምን እንደሚፈጠርና በህዝብ ዘንድ በምን መልኩ እንደሚተረጉም አላቅም ስለዚህ ያልጠበቅኩትን የጠየቃችሁኝ በነገሩም አላሰብኩበትም የደርግ አባለትም እንዴት እንደሚያውትና ምን ውሳኔ እንደሚሰጡበት አላቅም እነሱን አነጋግሬ ጠይቄ የሚሉትን እነግራችኋለሁ ብዬ መልስ ሰጠው በደርጉ ስብሰባ ላይ ይሄ ነገር ቢነሳ አቧራው እንደሚጨስ አውቃለሁ ምንድን ነው እናንተ እስከዚህ ድረስ አሁንም ንጉሡን እንደ ፍጡር ማየት ምን አይነት ምን አይነት ከዚህ አልወጣችሁም የሞተ እንደሆነስ ምንድን ነው ሰው አደለም እንዴ ብለው የሚያጣጥሉ ብዙ እንዳሉ ስለማውቅ ሥራ አስፈጻሚ ኮሚቴ ውስጥ ያሉትን ብቻ ሰበሰብኩና እንዲህ ያለ ነገር ተጠይቋልና ምን ታስባላችሁ አልኳቸው ምንድን ነው ያሉኝ እሳቸውም ማየት ያለብን እንደ አንድ ተራ ነው በሕግ በአዋጅ ወስነን ስናበቃ ከሥልጣናቸው ወርደዋል ንጉሥ ስለ ነበሩና ሽማግሌ ስለሆኑ የሚያስፈልገው ሰብአዊ እንክብካቤ እየተደረገላቸው ነው የቆዩት በሰማንያ ሁለት ዓመታቸው አረፉ ዕድለኛ ናቸው ከዚህ በተረፈ ሌላ ጳጳስ ምናምን ስላሴ በሚለው ነገር ትኩረት ልንሰጠው አይገባም እንዴ ካደረገ ነው እርምጃ ጋር ኮንትራዲክት ያረጋል የሚል ነገር ነው እንደውም አንዱ ተነሳና እንዴ ለመሆኑ ለምንድን ነው ስላሴ የሚቀበሉት እሳቸው እኳ አርበኛ አይደሉም ስላሴ እኮ የሚያርፉት አርበኞች ናቸው ብሎ ርፍ አለ አይ እንግዲህ አልኩና ፓትሪያርኩን ይቅርታ ያርጉልኝ ነገሩ እናንተ እንደምታስቡት አልሆነም። መልኩን ለውጡ እንደውም ሌላ ነገር ነው ያስከተለው ንጉሱ አርበኛ አይደሉም እዚ አያርፉም ፍትሀት ስላሉት ደግሞ ጳጳሱም ቢሆኑ ስንቱ ወታደር በየቀኑ ሲረክፍ ነው ልነሱ ፍትሀት ለማድረግ ለምን አልጠየቁም የሚል ነገር ነው ተነስቶባችኋል አልኳቸው ከእርስዎ የምደብቀው ነገር የለም ያለው ስሜት ፍጹም እንደእናንተ እንደምታስቡት አይደለም አንድ የፖለቲካ ችግር የሚያስከትል ስለሆነ ይቅርብኝ ምንም ማድረግ አልችልም አልኳቸውና ተሰነብቻቸው ይሩ በመጨረሻ ላይ ከስራ አስፈጻሚ ኮሚቴ ጋር በተነጋገር ነው መሰረት መመሪያ ሰጠው እንግዲህ ይህ ፍትሀት ፐብሊሲቲና የመሳሰለውን ነገር ልንፈቅድ አይችልም ይህ ግልጽ ነው ህዝብን በበጎ የሚመለከተው ነገር አይደለም በእርግጥ የእሳቸውና የዘውድ ደጋፊዎች በበጎ መንፈስም በቅንነትም ወይም በወዳጅነት ይህንን የመሰለ ነገር ሊጠይቁ ይችላሉ እኛ ደግሞ ከፖለቲካችን አንጻር ችግር መፈጠር የለበትም በመጨረሻ ጥያቄው ምን ሆነ የት ይረፉ በአታ ተባለ ባዕታ ገብተው ሲያበቁ ምንም አይነት ከበሩ ጥሩምባ ጋጋታ ሳይኖር ይረፉ ተባለ ይህንኑ ትእዛዝ ለእስር ቤት ኮሚቴ አስተላልፍ አከተመ ትእዛዙ መፈጸመውን ግን አረጋግጠዋል ትእዛዜ ፍንክች የማይል ነገር ነው ፍንክች ይፈጸማል አይፈጸምም ብዬ ጥርጥር የለኝም ሰውየው አርፈዋል አጼ ቴዎድሮስ ከጳውሎስ ኞኞ መጽሐፍ ላይ ፈረንጆቹ ለምን ታሰሩ የሚለውን ደሞ ላንብብላችሁ አጼ ቴዎድሮስ ፈረንጆቹን ያሰሩበት ምክንያት ምንድን ነው በእብሪት ተነሳስተው ነው ወይስ ምክንያት አላቸው ያንድን መንግሥት ያውም በዚያን ዘመን የሚፈራውን የእንግሊዝ መንግሥት ቆንጽል የሆነውን ሰው ማሰር የማይገባ ቢሆንም ቴዎድሮስ ያሰሩበት ዋናው ምክንያት ግን በኢትዮጵያ ላይ ጠላት ስለ በዛና አውሮፓውያንም እየናቋቸው ስላስቸገሯቸው ነው ቱርኮችና ግብጾች ኢትዮጵያውያን በቅኝ ግዛትነት ለመያዝ በያለበት ይራወጣል በባህርም ሆነ በምድር የኢትዮጵያውያንን ወሰን እያለፉ አገር ይዘዋል በዚያ ላይ የካቶሊክ ሚስዮናውያን በሳቸው ላይ ሌላ ፕሮፓጋንዳ ይሠራሉ ፈረንሳዮች ከኢትዮጵያ ጠላቶች ጎን ተሰልፈው ለኢትዮጵያ ጠላቶች የመሳሪያም ሆነ የማበረታታት እርዳታ ያደርጋሉ ፈረንሳዮች ለኢትዮጵያ ጠላቶች የሚረዱት ዋናው ምክንያት የኢትዮጵያ ኃይል ሲዳከም በደከመው ጉልበት ላይ በአዲስ ኃይል ዘምተው ኢትዮጵያን ለመያዝ ባላቸው ጉጉት ነው ይህም ጉጉት በቴዎድሮስ ዘመን የተጀመረ ሳይሆን የቆየ ነው ቴዎድሮስ ገና ከመንገሳቸው በፊት ደጃች ካሳ ይባሉ በነበረበት ጊዜ የሮማ ካቶሊክ ሚስዮን የላካቸው ያዕቆብ በአገር ጉዳይ እየገቡ ስብከትና ስለላ ስለ ጀመሩ የኢትዮጵያ እንዲወጡ አዘዟቸው ያኔ የካሳ ግዛት ኢትዮጵያን በሙሉ አያጠቃለልም ነበርና ካሳ ያባረሯቸው አቶ ያዕቆብ ወደ ትግራይ ሄደው ከደጃችሁ ቤ ዘንድ ተቀመጡ ቴዎድሮስ ደጃችሁ ቤን ድል አድርገው ከነገሱ በኋላ አባ ያዕቆብ ኢትዮጵያን ትተው ወጡ አባ ያዕቆብ የደረሰባቸውን በደል እየጨማመሩ በቫቲካን ላሉት የካቶሊክ ሊቀ ጳጳስ አመለከቱ ጳጳሱም አንድ ዜጋችን ያለ ምክንያት ስለተባረረ ጉዳዩ ይታይልህ ሲሉ ለኢጣሊያ መንግሥት አመለከቱ የኢጣሊያ መንግስትም በዚያን ጊዜ በኢትዮጵያ ጉዳይ ያገባኛል እያለ አለሁ አለሁ ለሚል ለፈረንሳይ መንግስት ጉዳዩን አመልክቱ ግብፅ አገር ባለው አምባሳደርና ምጽዋ በተቀመጠው የፈረንሳይ ቆንስል አማካኝነት ጉዳዩ እንዲጨረስ ጠየቀ በኢትዮጵያ እግራቸውን ለማስገባት የመኙ የነበሩት ፈረንሳዮች ይህን ምክንያት በማግኘታቸው የቴዎድሮስን መንግሥት መቃወማቸውን በይፋ ገለጹ አባ ያዕቆብ ቴዎድሮስን ለመጣል እነ ከሌለ እነርዳ እያሉ የኢትዮጵያን መኳንንት ስም እየጠሩና ከቴዎድሮስ ጋር ያላቸውን ጥል እያብራሩ ለፈረንሳይ መንግስት ይጽፉ ነበር ሌላው ቀርቶ ስምንት ሐምሳ ስድስት ለሳልሳዊ ናፖሊዮን በጻፉት ደብዳቤ ከቴዎድሮስ በፊት በራሳሊ ጊዜ የነበሩት አጤ ዮሐንስ እንደገና ወደ ዙፋናቸው ቢመለሱ በካቶሊክ ሃይማኖት ሊገቡ ቃል ገብተውልኛል እያሉ ጻፉ በዚህና በሌሎች ምክንያቶች ቴዎድሮስ የውጭ አገር ሰዎችን እየጠሉ የሚስዮናውያንንም ስብከት ከለከሉ አጤ ቴዎድሮስ ሚስዮናውያንን በኢትዮጵያ ውስጥ መንፈሳዊ ስብከት እንዳይሰብኩ የከለከሉት የካቶሊክ እምነት የሚሰብኩትን ሚስዮናውያን ብቻ አይደለም የፕሮቴስታንት እምነት ተከታዮችም ቢሆኑ መንፈሳዊ ስብከት እንዳይሰብኩ ከልክለዋል አንድ ጊዜ በሌዥናን በባርዴል ጉዳይ ጎንደር ውስጥ ጉባኤ ተደርጎ ጉዳዩ በሚመረበርበት ጊዜ አጤ ቴዎድሮስ ሲናገሩ በሚገባ እኳውቃለሁ የአውሮፓ መንግስት አንድ አገር ለመያዝ ሲፈልግ መጀመሪያ ሚሲዮናውያንን ይልካሉ ቀጥሎ ሚሲዮናውያኖቹን የሚያጠናክር ቆንስል ብለው ይሾማሉ ከዚያ በኋላ ቆንስሉን የሚጠብቅ ብለው የጦር ወታደሮች ይልካሉ እኔ እንደ ሂንዱስታን ራጃ ቂል ሆኜ እንደዚያ እንዲደረግ የምፈቅድ አደለሁም ብለዋል አጤ ቴዎድሮስ እንዳሉት ሁሉ ፈረንሳዮችም ሆኑ እንግሊዞች ኢጣሊያኖችም ጭምር ስለ ሚስዮናውያኖቹ ኑሮ ጉዳይ የሚከራከሩበት በእርግጥ ለእግዚአብሔር መንግሥት የወንጌል ትምህርት እንዲስፋፋ ብለው አደለም አብዛኛዎቹ ሚስዮናውያን አንድ አገር የሚገቡት ለወንጌል ስብከት ሥራ ሳይሆን የአገሩን ሁኔታ የመንግሥቱን ጥንካሬና ድክመት ለመሰለል ነው ውስጠ ምስጢሩን ግን በወንጌል ልባስ ይሸፍኑታል ይህም ሁሉም እንዲህ ያደርጋሉ ማለት ሳይሆን እንዲያ የሚያደርጉ ብዙዎች እንዳሉ ለማሳወቅ ነው ለምሳሌ የፕሮቴስታንት እምነት ተከታይ የሆኑት ሉዊስ ክራፍ እና ሄንሪ እስተርን ለወንጌል ሥራ ኢትዮጵያ ውስጥ ገብተው ኖረው ከወጡ በኋላ የጻፋቸውን መጻሕፍት ብንመለከት የኢትዮጵያ ብሔረሰብ የሚያደርገውን የእርስ በርስ ግጭት በመንግሥት ላይ ያሉትን ሽፍቶች ታሪክና ዝና የትኛው አገር ለም የትኛው በረሃ ክፍል እንደሆነ በጠቅላላው አገሪቱን ቁልጭ አድርገው የሚያሳዩ ትረካ ነው የንጉሱን ወይም የመኳንንቱን ደካማና ጠንካራ ጎን ሁሉ ይጠቅሳሉ ታዲያ ይሄ ከወንጌል ሥራ ወይም ትእዛዝ ጋር የሚያገናኘው ነገር አለ በተለይ የስተርና ጤቴዎድሮስን ሰካራ መኮናቸው ሴሰኛ ያንድ ተራ የኮሶ ሻጭ ልጅ እያለ በመስደብ የጻፋቸው የትኛው ወንጌል ላይ ነው እሙ ወይም ዝለፉ የሚለው አጤ ቴዎድሮስ ከመጠን በላይ ያናደዳቸው ሚስዮናውያኖችን ያስጣላቸው አንዱ የስተርና ጻጻፍ ነው ነኝ ሰዎች ለወንጌል ሥራ ሳይሆን ለታሪክ ጻፊነት ገብተው እንደዚያ ያለ ቢጽፉ ባልተነቀፉ ነበር ወንጌልና ስድብ አብረው አይሄዱ ወንጌልና ስለላ ወንጌልና ክፋት አብረው አይሄዱ ቴዎድሮስ ከውጭ መንግስታት ጋር በማበር እጅግ ያበሳጫቸው የነበሩት የካቶሊክ ወይም የፕሮቴስታንት እምነት ተከታዮች ብቻ አልነበሩም የኦርቶዶክስ እምነት ተከታዮች ደግሞ አገሮን ይልቀቁ በሚለው አሳብ ከሁሉ የበለጠ ያሳዝኗቸውና ያበሳጯቸው ነበር የፈረንሳይ መንግስት ለደጃች ንጉሴ እርዳታ ሰጥቶ አገር ለመቀበል ከመስማማቱ በፊት ሌላ ውጥር ነበረው የአሌክሳንድሪያው የኦርቶዶክስ ሊቀጳጳስ ወይም ፓትርያርክ የሆኑት አቡነ ቄርሎስ ወደ ሃይማኖት ልጆቻቸው ወደ ኢትዮጵያ ሄደው መሄድም ባይችሉ መልእክተኛ ልከው የኢትዮጵያውን ግብፃዊ ጳጳስ አቡነ ሰላማንና ቴዎድሮስን መክረው የካቶሊክ ሚስዮናውያን በኢትዮጵያ ውስጥ እንደፈለጉ እንዲሰብኩ እንዲያደርጉ ጠየቁ አቡነ ቄርሎስ እንደ ኤሮፓውያን አቆጣጠር ኦክቶበር 2 1853 በተጻፈ ደብዳቤ አቡነ ሰላማ የካቶሊክ ሚስዮናውያንን እንዳይቃወሙ አዘዟቸው ይህም ሆኖ በኢትዮጵያ ውስጥ ያሉት ሚስዮናውያን ጥላቻቸው አልበርዳለ ቴዎድሮስ ከመንገሳቸው አንድ አመት ያህል ቀደም ብለው መሐመድ ሰይድ ፓሻ የግብፅ ገዢ ሲሆን በሱዳን በኩል ያለው ሁኔታ ተለወጠ መሐመድ በሱዳን በኩል ከኢትዮጵያ ጋር ያለውን ወሰን አልፎ ስናር በጎስ መንሳ ሀባብና ሌሎችም የግብፅ ግዛት ናቸው ብሎ አወጀ ይህንንም ለማስፈጸም በወሰን ላይ ከኢትዮጵያውያን ጋር ብዙ ጦርነቶች ተደርገው ኢትዮጵያውያን እያሸነፉ የግብፅን ጦር መልሰዋል ይህን የሚያውቁት የኦርቶዶክስ ሊቀ ጳጳስ ግብፃዊ አቡነ ቄርሎስ በፈረንሳይ በኩል ለአማላጅነት ሲመረጡ ይህን የወሰን ጉዳይ በሰላም ለማስጨረስ መንገድ ለማዘጋጀት እንደሚሹ ለመሐመድ አመለከቱ ሰይድ ፓሻም ለፈረንሳይ አማላጅነት አስመስለው ይህን ጉዳይ ለማስፈጸም ወደ ኢትዮጵያ እንዲሄዱ ጠየቃቸው እሳቸውም ጥያቄውን በደስታ ተቀብለው በታሳስ ወር 1849 ወደ ኢትዮጵያ መጡ ሊቀ ጳጳስን ያህል አስመሳይ አጤ ቴዎድሮስና ሕዝቡ ህዝቡ ታላቅ አቀባበል አደረገላቸው እምነቱን ያላ በሁለቱ ጳጳሳት የተረቀቀው ደብዳቤ ለአጤ ቴዎድሮስ ቀረበ አጤ ቴዎድሮስም የደብዳቤውን ረቂቃ ቃሉን ሰምተው ጉዳዩን በጉባኤ ለማስፈቀድ መኳንንቱና ህዝቡ እንዲሰበሰብ አዘዙ መኳንንትና ህዝቡ በተሰበሰበበት ጉባኤ ለሰይድ ፓሻ የተጻፈው ደብዳቤ ተነበበ ደብዳቤው ባጭሩ የሚለው ጥበበኞች እንዲላኩላቸው በሶስት የቱርክ መኮንኖች የሚመሩ የግብጽ ወታደሮች በኢትዮጵያ ገብተው የኢትዮጵያን ወታደር እንዲያሰለጥኑ በኢትዮጵያ ያሉት የእንግሊዝና የጀርመን ዜጎች እንዲወጡ የሚልና ወሰኑንም በሰላም በፓሻው አስተሳሰብ ለመጨረስ ፈቃደኛ መሆናቸውን የሚገልጽ ነበር ይህም አስተሳሰብ ኢትዮጵያ ባዱዋን ሆና ከውስጥ የቱርክና የግብፅ ወታደሮች ገብተው ማንኛውም የኃይል ስላ ለመስራት እንዲችሉ የታሰበ ነበር አጤ ቴዎድሮስ ደብዳቤውን ካስነበቡ በኋላ ፓትርያርኩ በቃል የነገሯቸውን ጭምር ለተሰበሰበው ህዝብ ነግረው የእግዚአብሔርን መንገድ ማስተማር ትታችሁ ለገዣችሁ ለሰይድ አሽከር ከሆናችሁ እኔም በአገሬ ገዣችሁ ነኝና በመንገዴ አስራችኋለሁ ብለው ፓትርያርኩንም ጳጳሱንም አብረው አሰሯቸው የዚያን ዘመን ኢትዮጵያውያን ታሪክ ጸሐፊዎች የቤተ ክህነት ሰዎች በመሆናቸው ከአቡነ ቄርሎስና ከአቡነ ሰላማ መታሰር ላይ ሲደርሱ የታሰሩበት ብክንያትን ብዙ ነው እያሉ ያልፉታል እያድበሰበሱ ሃይማኖታቸውን ለመጠበቅ ብለው አንዳንዶችም ቴዎድሮስ ስላበዱ ነው ይላሉ ቴዎድሮስ ግን እንደዛ የሚያደርጋቸው አበዱ የሚያሰኝ ስም ያስቀጸለባቸው የሀገር ፍቅር ይዟቸው እንጂ ለግል ጥቅማቸውና ለሥልጣን ጥማቸው አልነበረም ድምፁ እየቀነሰ ሊጠፋ ነው መሰል እምባይም ፈሰሰ እውነት ግን የማን ነው በጨዋታ መሀል ቀልቤን የወሰደው ብቻ ከራሴ ጋር እንዲሁ ስሟገት ሙዚቃው አለቀ ነፍሴን ሳላጠግባት ደግሞ ማን ይክፈተው ማን ይክፈተው ደግሞ ጆሮ የረዘመ ይጠብቃል ቆሞ ማን ይክፈተው ደግሞ ወይኔ ወይኔ ረመሞቴ ነው ማን ያሰማይ ደግሞ ኢትዮጵያ ለዘላለም ትኑር ኢትዮጵያ ለዘላለም ትኑር ኢትዮጵያ ለዘላለም ትኑር